አብራችሁን ቆዩ። መሰለ ገብሮት ነኝ። መንግስት እየወሰናቸው ያሉ ወቅታዊ ውሳኔዎች ዋና ዓላማ ሀገራዊ ክብርን ማረጋገጥ መሆኑን ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ በቀጣይ ሊደረግ የታሰበው ሀገራዊ ውይይትም የሚያስማሙ ሀሳቦች ወደፊት የሚመጡበት ነው ብለዋል። ጠቅላይ ሚኒስትሩ ይህን ያሉት ሀገራዊ ጥሪውን ተቀብለው ወደ ኢትዮጵያ ለመጡ ትውልደ ኢትዮጵያውያን ዲያስፖራዎች የራት ግብዣ ላይ በተገኙበት ወቅት ነው። በሌላም ዜና ጠቅላይ ሚኒስትር አብይ አህመድ በውጭ የሚኖሩ ኢትዮጵያውያን ወደ ሀገር ቤት የሚያደርጉት ጉዞ በቀጣይም ተጠናክሮ እንዲቀጥል ጠይቀዋል። የዲያስፖራ አባላቱ ባሉበት መደመጥ እንዲችሉ መደራጀትና አንድ መሆን እንዳለባቸውም ጠቅላይ ሚኒስትሩ ተናግረዋል። በዚሁ መድረክ ላይ የተገኙት ዲያስፖራዎች ደግሞ እንዳሉት ለኢትዮጵያ አንድነትና እድገት በቁርጠኝነት እንደሚሰሩ ወደ ሀገር ቤት የገቡ እነዚሁ ዲያስፖራዎች ገልጸዋል። ተመልካቾቻችን፣ እነዚህን ዝርዝር ዜናዎች ወደ በኋላ የምናቀርብ ይሆናል። ሀገራዊ ምክክሩ ኢትዮጵያ ለበርካታ ዓመታት ከቆየችበት የፖለቲካ ችግር አዙሪት ለመውጣት ትልቅ አስተዋጽኦ እንደሚኖረው ከኢትዮጵያ ቴሌቪዥን ጋር ቆይታ ያደረጉ አንድ የሕግ ምሁር ተናገሩ። የምክክር ሂደቱ ሀገሪቱ ያላትን ባህላዊ የእርቅ አፈታት ስርዓትን ታሳቢ ያደረገ መሆኑን ምሁሩ ይናገራሉ። መቅደስ ጥላሁን አነጋግራቸዋለች። ከግማሽ ክፍለ ዘመን በላይ በተለያዩ የፖለቲካ ቀውሶች ውስጥ ያለፈችው ኢትዮጵያ ይህንን ችግር ዛሬ መሻገር ተስኗት በተለያዩ ውስጣዊ ችግሮች ውስጥ እያለፈች ትገኛለች። በተመሳሳይ አይነት ችግሮች ውስጥ የነበረው ሀገራት የተሻገሩበት ሀገራዊ ምክክር በኢትዮጵያ ሊጀመር መሆኑ ሀገሪቱን ከገባችበት የፖለቲካ አዙሪት እንደሚያወጣት ተስፋ የሚጣልበት ነው ይላሉ የህግ ምሁሩ አቶ ዘላለም ክፍሌ። የንጉሳዊ ስርዓት ስንገረስ ደስ አለን። ወዲያው ደግሞ ንጉሳዊ ስርዓትን ደግሞ የባሰ ጨካኝ ስርዓት መጣ። ቀማኒ እኛ የፈለግነውን እኛ የተራብነውን ዲሞክራሲ፣ እኛ የተራብነውን የእኩልነት መንግስት፣ እኛ የተራብነውን የስልጣኔ አስተዳደር ተቀማን። እንደገና ደግሞ ያን የደርግ ስርዓት ደግሞ እንደገና በርካታ ኢትዮጵያውያን ወጣቶች ተማገዱና ገረሰሱ። እሰይ ብለን ጨፈን፣ ደስ አለን። ሳንቆይ ደግሞ ያ የቋመጥነት ዲሞክራሲ፣ ያ የቋመጥነት የእኩልነት ስርዓት አልሆነም። አሁንም እንደገና ያንን ኢህአዴግ ስርዓት ደግሞ እንደገና በህዝባዊ ተቃውሞ ጣልን። የለውጥ አስተዳደር መጣበር ደግሞ እንደገና ደስ አለን። ስለዚህ የምክክር መድረክ ኢትዮጵያን እስከ ዛሬ ላለፉት 80-60 ዓመታት ሲበላት ሲያኝካት ሲያቀጭጫት የቆየውን የእርስ በርስ መጠፋፋት ስርዓት መቋጫ ትክክለኛ መድኃኒት አድርጌ ነው ብሔራዊ ምክክር መድረክን የምወስደው። እንደ ኢትዮጵያ ባለች በእምነት እሴቶች በበለጸገችና የቱባ ባህሎች ባለቤት በሆነች ሀገር ባህላዊ የእርቅ ስርዓቶችም ለሀገራዊ ምክክሩ እንደ አንድ አጋዥ መንገድ መሆን እንደሚችሉም ገልጸዋል። ባህል አለን፣ እሴት አለን። በርካታ ሽማግሌዎች፣ አባቶች አሉን የሚያስታርቁ፣ ወንድምሽን ልጅሽን የቀማሽ ሰው ጋር የሚያጋቡ፣ ለአንዴና ለመጨረሻ ጊዜ ደም የሚቀብር ስርዓት ያለበት ሀገር እኮ ነው። ይሄንን ስርዓት የራሳችንን ጥለን የሰው አንጠልጥለን ጥሩ አይመጣም። በአንዲት ቀን በጥሳር ወጣት የሚያስቆሙ ተጋሙ አባቶች እንማር። ይህንን እድል ሁለቴ እንዳልከች በጥንቃቄ ተጠቅመን አገራችንንም ልጆቻችንንም ካንዣበበብን አደጋ ማዳን አለብን። መንግስት የወሰናቸው የክስ ማቋረጥ ውሳኔዎች በብሔራዊ የምክክር ሂደት ውስጥ ሚናቸው ከፍተኛ እንደሆነም ይገልጻሉ። አቦይ ስብሐት ሄደሽ በማሰርሽ አቦይ ስብሐት የሚያራምዱት አይዲያ አይሞትም። የአቦይ ስብሐት የሚያራምዱት አይዲያ ትክክል አይደለም ብለሽ የምታምኝ ከሆነ የአቦይ ስብሐትን አይዲያ መድረክ ላይ አንጥፈሽ መድረክ ላይ ተረማምደሽበት በሀሳብ አሸንፈሽ ወደ መድረክ ማምጣት ነው እንጂ አቦይ ስብሐትን አስረሽ የሚገኝ ነገር የለም። ስለዚህ ከድል በኋላ በድል ያሸነፉትን ለመልቀቅ የኢትዮጵያ መንግስት ወስኖ መተግበሩ አሁንም ወፍ የቆመች ሊባለት የሚገባ ተግባር አድርጌ ነው የምወስደው። ለብሔራዊ እርቁም በእርግጥ ያማል። የተጎዱ አሉ፣ የሞተባቸው አሉ፣ ንብረታቸው የወደመባቸው ሰዎች አሉ። ያማል። አልጋ በአልጋ የሚሆን ነገር የለም። ሁለት ወዶ አይሆንም። ሁለት አስቀያሚ ሲገጥምሽ ሁለት የተሻለውን አስቀያሚ ትመርጫለሽ። ብሔራዊ የምክክር ሂደቱ በተለይም ቅንነትን አጥብቆ ይፈልጋል ያሉት የህግ ባለሙያው በአግባቡ ከተመራና ለሀገርና ለወገን ባለ ቅን ተቆርቋሪነት ላይ መመስረት ከቻለ ለዘመናት መሻገር ላልቻልናቸው ውስብስብ ችግሮቻችን መቋጫ ምዕራፍ መሆን ይችላል ብለዋል። ከገባንበት አገራዊ ትብታብ መውጣት ግዴታ ነው። በ21ኛው ክፍለ ዘመን እየኖርን ልጆቻችንን በ16ኛው ክፍለ ዘመን ማኖር እጅግ ሊያሳፍረን ይገባል። መዳኛው መንገድ ደግሞ ብሔራዊ የምክክር መድረክን በአግባቡ እና በቅንነት
አንደኛው ባንደኛው ላይ አድቫንቴጅ ለመውሰድ ሳይሆን በቅንነት ለአገር የሚያስብ ለወገን የሚያስብ ትክክለኛ መፍትሄ ላይ ሊያድርስ የሚችል የትክክለኛ መፍትሄ ጎዳና ነው ብዬ ነው ማምነው። ሀገራዊ ምክክር ኮሚሽንን ለማቋቋም የቀረበውን ረቂቅ አዋጅ በቅርቡ በህዝብ ተወካዮች ምክር ቤት መጽደቁ ይታወሳል። የእጩ ኮሚሽነሮች ጥቆማም እስከ ጥር 13 ድረስ ይቀጥላል። የጥምቀት በዓልን አስመልክቶ የፌዴሪ የጸጥታና ደህንነት የጋራ ግብረ ኃይል መግለጫ ሰጥቷል። በሀገራችን በየዓመቱ የሚከበረው የጥምቀት በዓል ኢትዮጵያ በዓለም አቀፍ ደረጃ በዩኔስኮ ካስመዘገበቻቸው የማይዳሰሱ ቅርሶች ውስጥ አንደኛው መሆኑ ይታወቃል። በዚህ የጥምቀት በዓል ላይ መላው የሀገራችን ህዝብ በተለይም የእምነቱ ተከታዮች እምነታቸውን በነጻነት በአደባባይ ወጥተው በጋራ የሚያከብሩበት፣ የእርስ በርስ ግንኙነታቸውን የበለጠ የሚያጠናክሩበት፣ መንፈሳዊ እሴቶቻቸውን የሚያዳብሩበት፣ ተቻችለውና ተከባብረው በጋራ መኖርን ለመላው ዓለም ህዝቦች በምሳሌነት የሚያሳዩበት ታላቅ በዓል ነው። የዘንድሮውን የጥምቀት በዓል ልዩ የሚያደርገው ከሃዲው አሸባሪውና ተላላኪው የህወሓት ቡድን የሀገራችንን አንድነት ለመናድ የከፈተውን መጠነ ሰፊ የእብሪት ወረራ በድል አድራጊነት በተወጣንበት ማግስት የሚከበርና ጠቅላይ ሚኒስትር ዶክተር አብይ አህመድ የመሩትን ዘመቻ ለህብረ ብሔራዊ አንድነት ውጤታማነት ተከትሎ ባደረጉት ጥሪ መሰረት ወደ ሀገራቸው የመጡ በርካታ የዲያስፖራ አባላትም የሚታደሙበት መሆኑ ነው። በተመሳሳይ በዓሉ የቱሪስት መስህብ እንደመሆኑ መጠን በርካታ ቱሪስቶችም ከውጭ ሀገር ወደ ሀገራቸው ገብተው በዓሉን ከእኛ ጋር ለማክበር ቀኑን እየተጠባበቁ ይገኛሉ። በመሆኑም በዓሉ ከእኛ አልፎ የዓለም ህዝብ በዓል በመሆኑ ምዕመኑን ሆኑ እንግዶቹ ደህንነታቸው የተጠበቀ አኳኋን በዓሉን በሰላም አክብረው እንዲመለሱ በማድረግ የሀገራችንን መልካም ገጽታ ለመገንባት ለዓለም ህብረተሰብ ተምሳሌት ሆነን የምንታይበት በዓል በመሆኑ ነው። ስለሆነም በመላው ሀገራችን በታላቅ ድምቀት የሚከበረው የጥምቀት በዓል ያለምንም የጸጥታ ችግር በሰላም እንዲከበር የፌዴሪ የጸጥታና ደህንነት የጋራ ግብረ ኃይል ከወትሮ በተለየ መልኩ በቂ ዝግጅት በማድረግ ስምሪት ወስዶ ወደ ተግባር መግባቱን ገልጿል። የጋራ ግብረ ኃይሉ መላውን ሰላም ወዳድ የሀገራችን ህዝብ ከጎኑ በማሰለፍ የጥምቀት በዓል ያለምንም የጸጥታ ችግር በሰላም እንዲከበር ለማድረግ በሁሉም የሀገራችን ክፍሎች በርካታ የጸጥታ አካላት ማሰማራቱን ገልጿል። በታቦታት ማደሪያ ስፍራዎችና በርካታ የበዓሉ ታዳሚዎች በሚገኙበት አካባቢም ትልቅ ትኩረት ሰጥቶ ጥብቅ ክትትልና ቁጥጥር እንደሚያደርግም አስታውቋል። ከጥምቀት በዓል ጋር ተያይዞ ሊያጋጥሙ የሚችሉ የደህንነት ስጋቶችን አስቀድሞ ለመከላከል በበዓሉ ሂደት ርችት መተኮስ ለጸረ ሰላም ኃይሎች ምቹ ሁኔታን የሚፈጥር በመሆኑ ፍጹም የተከለከለ መሆኑን የጋራ ግብረ ኃይሉ አስታውቋል። በዓሉ በሚከበርበት ስፍራም ከሚመለከተው አካል ፍቃድ የሌላቸው ግለሰቦችና ተቋማት ድሮን ማብረር ወይም ማንቀሳቀስ እንደማይችሉ፣ ምንም አይነት የጦር መሳሪያ ተቃጣይም ሆነ ስለታማ ቁሳቁስ ይዞ መንቀሳቀስ የማይቻል እንደሆነና ለሁላችንም ደህንነት ሲባል ፍተሻ የሚደረግ መሆኑን የበዓሉ ታዳሚዎች ከወዲሁ ተረድተው ትብብር እንዲያደርጉም በጥብቅ አሳስበዋል። በሌላ በኩል ከህብረተሰቡ በተገኘው መረጃ መሰረት በዓሉ በሰላም እንዳይጠናቀቅ የተለያዩ የግል አጀንዳዎችን አንግበው የበዓሉን ድምቀትና ስነ ስርዓት ለማወክ እንዲሁም ግጭት ለማስነሳትና ሌሎች አደጋዎችንም ለማድረስ የተዘጋጁ አንዳንድ ጸረ ሰላም ኃይሎች እንዳሉ ተደርሶበታል። የህወሓት ቡድንና የሸኔ ርዝራጆች ይህንን እንደ መልካም አጋጣሚ ሊጠቀሙበት ስለሚችሉ የጋራ ግብረ ኃይሉ ህጋዊ እርምጃ ለመውሰድ በተጠንቀቅ እንደሚገኝም አስታውቋል። ስለሆነም የሰላሙ ባለቤት የሆነው መላው ህዝባችን ይህን ተገንዝቦ አስፈላጊውን ጥንቃቄ ሊያደርግ እንደሚገባና አጠራጣሪ ሁኔታዎች ሲያጋጥሙት በፍጥነት ለጋራ ግብረ ኃይሉ ጥቆማ ለመስጠት በስልክ ቁጥር በ0115526303 በ0115524077 በ0115543678 በ0115543681 እንዲሁም በ987 በ991 እና በ816 ነጻ የስልክ መስመሮች መጠቀምና በአካባቢው ላለ የጸጥታ ኃይል መረጃውን በአካል ማድረስ እንደሚችል አስታውቋል። በመጨረሻም ለእምነቱ ተከታዮችና ለጥምር የጸጥታ ኃይሉ አባላት በሙሉ እንኳን ለጥምቀት በዓል በሰላም አደረሳችሁ እያለ በዓሉ የሰላም፣ የጤና፣ የፍቅርና የብልጽግና እንዲሆንላችሁ የኢፌዴሪ የጸጥታና ደህንነት የጋራ ግብረ ኃይል ከልቡ ይመኛል። በተባበሩት መንግስታት ድርጅት የሚሰሩ አንዳንድ ግለሰቦች የግል አጀንዳቸውን እያራመዱ መሆኑን በድርጅቱ የፓኪስታን ሰብአዊ ጉዳዮች ማስተባበሪያ ጽህፈት ቤት ኃላፊ ቾይስ ኦፍማን ተናገሩ። ሰላምና መረጋጋት እንዳይኖር የሚሰሩ አካላትን ተጠያቂ ማድረግ ይገባልም ብለዋል። ከኢትዮጵያ ዜና አገልግሎት ጋር በነበራቸው ቆይታ ሰለሞን አበጋዝ ያቀርበዋል።
የተባበሩት መንግስታት ድርጅት የሀገራትን ሉዓላዊነት ባከበረ መልኩ ሰላምን ለማምጣት የሚሰራ ዓለም አቀፍ ተቋም ይሁን እንጂ በተቋሙ ውስጥ የሚሰሩ አንዳንድ ግለሰቦች ግን ያልተገባ እንቅስቃሴን ሲያደርጉ ይስተዋላሉ። በድርጅቱ ዋና መስሪያ ቤት የፓኪስታን ሰብአዊ ጉዳዮች ማስተባበሪያ ጽህፈት ቤት ኦቻ ኃላፊም ቾይስ ኦፍ ዋማ ኦኮሮ ከኢትዮጵያ ዜና አገልግሎት ጋር ባደረጉት ቆይታም ድርጅቱ የሀገራትን ሉዓላዊነት አክብሮ ሰላም እንዲሰፍን የሚሰራ ድርጅት ነው ይላሉ። በኢትዮጵያ መንግስት በአሸባሪነት የተፈረጀው የህወሓት የሽብር ቡድን በአማራና አፋር ክልሎች ከፍተኛ ውድመትንና ኢሰብአዊ ድርጊቶችን መፈጸሙ እየታወቀም የዓለም ጤና ድርጅትን የሚመሩት ዶክተር ቴዎድሮስ አድሃኖም ዝምታን መርጧል። የድርጅቱ ዋና ዳይሬክተር ቴዎድሮስ አድሃኖም ከአሸባሪ ህወሓት ጎን በመሰለፍ ስለ ሀገሪቱ ሁኔታ ሙሉ በሙሉም የተሳሳተ መረጃን እያሰራጨ ይገኛል። በድርጅቱ የሚሰሩ አንዳንድ ግለሰቦች የተሰጣቸውን ኃላፊነት ወደ ጎን በመተው ያልተገባ ነገር ሊሰሩ ይችላሉ የሚሉት ቾይስ በድርጅቱ ሚናና ትዕዛዝ ግን አይደለም ይላሉ። If an agency came in here and operated in a way that violated the mandate of the UN ማንኛውም ኤጀንሲ ወደዚህ ሲመጣ ድርጅቱ ከሰጠው ትዕዛዝ ውጪ በመሰማራት ግጭትን በሚያባብሱ ተግባራት ከተሳተፈ ትክክል አይደለም። ይህም የተባበሩት መንግስታትን ተልዕኮ አይወክልም። ድርጅቱም ተጠያቂነትን በማስፈን የሚጠበቅበትን እርምጃ ይወስዳል። በመሰል ተግባር የተሰማሩ አካላት ስነ ምግባርና ታማኝነታቸው ለድርጅታቸው እንዲያደርጉ በአጽንኦት የምንናገረውም በድርጅቱ ስለምንሰራ ነው። በድርጅቱ እየሰሩ ከመንግስታቱ ድርጅት መርሆች በአንድ አገር ውስጥ ሰላምና መረጋጋት እንዳይሰፍን የሚያደርጉ አካላትን ተጠያቂ ማድረግ እንደሚገባ አንስተዋል ኃላፊዋም። ግጭትን በማባባስ ላይ የተጠመዱ አካላት ከመንግስታቱ ድርጅት ህግጋት ጋር እየተቃረኑ መሆናቸውን የገለጹት ቾይስ ግለሰቦቹ የሚያራምዷቸው ተቃርኖዎች ግን የድርጅቱ ተልዕኮ አይደሉም ብለዋል። If any person is abusing the UN's mandate, which is to promote peace, then they should be held accountable. ማንም ሰው የተባበሩት መንግስታት ድርጅትን ትዕዛዝ ባለማክበር የሚጠቀም ከሆነና ሰላምን በሚያደፈርሱ ተግባራት ከተሳተፈ ተጠያቂ መሆን አለበት። ማንም ሰው በመንግስታቱ ድርጅት ውስጥ እየሰራ ድርጅቱን በመጠቀም በየትኛውም ሀገር ውስጥ ግጭቶች እንዲባባሱ የግል አጀንዳውን የመጠቀም መብት የለውም። ይህን የሚያደርግ ማንኛው ሰውም ከድርጅት ህግጋት ጋር ይቃረናል። እነዚህ ድርጊቶችም ግለሰቦች ሊያደርጓቸው የሚችሏቸው ነገሮች ናቸው እንጂ የተባበሩት መንግስታት ድርጅት ሐሳቦች አይደሉም። አንዳንድ ዓለም አቀፍ መገናኛ ብዙሃን የኢትዮጵያ ወቅታዊ ሁኔታን በማጋነን ችግሮችን ለመፍታት እያደረገች ያለውን ጥረትን በማጣጣል የተሳሳተ መረጃም እያሰራጩ መሆናቸውም ተገቢ አይደለም ነው ያሉት። የአፍሪካና መካከለኛው ምስራቅ ሀገራት በመንግስታቱ ድርጅት የጸጥታው ምክር ቤት ቋሚ መቀመጫ እንደሌላቸው ያነሱት ኃላፊዋም አፍሪካ ቋሚ መቀመጫ እንዲኖራት እንፈልጋለን ብለዋል። የጸጥታው ምክር ቤትም 5 ቋሚ መቀመጫ ያለው ሲሆን በቀጣይ ቢያንስ 7 መቀመጫዎች እንዲኖሩት ቢደረግ ሲሉም ሐሳባቸውን ሰንዝረዋል። በድርጅቱ ዋና መስሪያ ቤት የፓኪስታን ሰብአዊ ጉዳዮች ማስተባበሪያ ጽህፈት ቤት ኦቻ ኃላፊ የሆኑት ቾይስ ኦፍ ዋማ ኦኮሮ በአፍሪካ የመንግስታቱ ድርጅት ሰብአዊና ልማታዊ ተቋምን የመሩ ናቸው። በካናዳም መንግስታዊ ባልሆኑና በሲቪክ ማህበረሰብ ድርጅቶች ከ20 ዓመታት በላይ ያገለገሉ ሲሆን በኢትዮጵያ ደግሞ ለ4 ዓመታት በድርጅቱ ሰርቷል። አሁን ደግሞ ወደ ግብርና ርዕሰ ጉዳይ እንለፍ። የ2013-2014 የመኸር ሰብል ስብሰባ ከ80 በመቶ በላይ መጠናቀቁ እየተገለጸ ነው የሚገኘው። ጎን ለጎን የመስኖ ልማት ስራውም እየተከናወነ ይገኛል። በዚህ ጉዳይ ላይ ሪፖርተራችን አቤል ሙሉጌታ አጠቃላይ ሀገራዊ የግብርና ስራ ቁጥራዊ መረጃዎችን ሊያቀርብልን እዚህ ስቱዲዮችን ይገኛል። ደሞ ካቤል እንዴት ሏል መሰለ? ለናስ ያለውን መረጃ አቅርብልን። በጣም እናመሰግናለን። እንግዲህ በዛሬው ዕለት ያለውን የመኸር ወቅት አሰባሰቡን ምን ይመስላል የሚለውን እንመለከታለን። ከ2013 እስከ 14 ባለው ጊዜ ውስጥ በአጠቃላይ በሀገሪቱ ውስጥ የግብርና ስራም እንደሚታወቀው ሰፊውን ድርሻ የሚይዝ ነው። በርካታ ዜጎችም እንግዲህ የስራ እድል የተመቻቸበት እንደሆነ ይገለጻልና በአጠቃላይ ግን ምን ያህል ታቅዶ ምን ያህል ለምቷል የሚለውን እንመለከታለን። 12.6 ሚሊዮን ሄክታር በላይ እንግዲህ በዘንድሮ የመኸር ሰብል መሬቶች በሰብል ተሸፍነዋል። ከዚህ ውስጥም እንግዲህ 374.6 ሚሊዮን ኩንታል ምርት ደግሞ ነበር የሚጠበቀው ማለት ነው። በአጠቃላይ እንግዲህ ስራው ሲከናወን ቆይቶ የተለያዩ ስራዎች ላይ ደርሷል ማለት ነው። ከዚህ ውስጥ 10.26 ሚሊዮን ኩንታል ደግሞ እስካሁን ባለው የመኸር አሰባሰብ ማለት ነው ተሰብስቧል ማለት ነው። ከዚህ ውስጥ እንግዲህ ይህን ምርት በመሰብሰብ ሂደት ውስጥ ወደ 1200 የሚሆን ኮምባይነሮች ደግሞ
ደግሞ አገልግሎት ሲሰጡ ቆይተዋል ማለት ነው። አሁንም እንግዲህ ቀሪ ስራዎችን ለመሰብሰብ ጥረት እየተደረገ ነው። እስካሁን ባለው ሰዓት ማለት ነው 81% የሚሆነው የመኸር ምርት ሰብል እንግዲህ ተሰብስቧል ማለት ነው። ከዚህ በተጨማሪ እንደሚታወቀው ጎን ለጎን ደግሞ የመስኖ ልማት ስራዎችም እንደዚሁ እንቅስቃሴ እየተደረገ ነው የሚገኘውና በመስኖ ልማት ስንዴን በተመለከተ 400 ሺህ ሄክታር መሬት በዘንድሮ ዓመት ለማልማት ታቅዶ እየተሰራ ነው። ከዚህ በተጨማሪ 16 ሚሊዮን ኩንታር ደግሞ ምርት ይጠበቃል ማለት ነው በዚህ ዓመት ከመስኖ ልማት የመስኖ የስንዴ መስኖ ልማት ማለት ነው። በአጠቃላይ 381 ሺህ ሄክታር መሬት ደግሞ እስካሁን የታረሰና ወደ ስራ የተገባበት ነው የሚሆነው። ከዚህ ውስጥ 330 ሺህ ሄክታር መሬት ደግሞ በዘር ተሸፍኗል ማለት ነው። የቅዱን አፈጻጸም ስንመለከት እንግዲህ በአጠቃላይ ከአጠቃላይ ቅዱ 82% ተሸፍኗል። ከታረሰው ቅዱ ስንመለከት ደግሞ 86% የሚሆነውን ማሳካት ተችሏል ማለት ነው። ከዚህ በተጨማሪ ሌሎች ስራዎችንም ስንመለከት መደበኛ የመስኖ ልማት ስራዎችንም እንደዚሁ ማንሳት እንችላለን ማለት ነው። ከዚህ ውስጥ እንግዲህ በአጠቃላይ 937 ሺህ ሄክታር መሬት ደግሞ እንደዚሁ በእቅድ የተያዘ ነው። ከዚህ ውስጥ 607 ሺህ ሄክታር መሬት ደግሞ የታረሰ ሲሆን 65% የሚሸፍን ነው። 101 ሚሊዮን ኩንታል ምርት ደግሞ በተለያዩ የአትክልት ፍራፍሬና እንዲሁም የስራ ስር ሰብሎች ምርት ይጠበቃል ማለት ነው። ከዚህ ውስጥ እንግዲህ እቅዱ የተዘራው ማለት ነው 562,000 ሄክታር መሬት ሲሆን ከታረሰው እቅዱ ስንመለከት 60% ነው። ከታረሰው ውስጥ ግን 93% የሚሆነውን እስካሁን ማልማትና መሸፈን መቻሉ እንደዚሁ የግብርና ሚኒስቴር መረጃዎች ያመላክታሉ። ከዚህ በተጨማሪ በመስኖ ላይ የዋለው የግብዓት መጠንን ነው የምንመለከተው። አጠቃላይ 515,000 ኩንታል ማዳበሪያ ወይም ዳፕ የምንለውና እንዲሁም ደግሞ 260,000 ኩንታል ዩሪያ ምርጥ ማዳበሪያዎችን ተጠቅመዋል። በአጠቃላይ 757,000 ኩንታል በድምሩ ተጠቅመዋል ማለት ነው። ከዚህ በተጨማሪ እንግዲህ የግብርናውን ሴክተር የበለጠ ለማሳደግ ከሚጠቀሙት ነገሮች ውስጥ ምርጥ ዘር ነው። ወደ 1,205,592 ኩንታል ምርጥ ዘር ለነዚህ የመስኖ ልማት ስራዎች መጠቀም ተችሏል። በተፈጥሮ ማዳበሪያ ደግሞ 135,277 ቶን የሚሆን የምርጥ ዘር ማነው የኮምፖስት ወይም ደግሞ የተፈጥሮ ግብአቶችን በመጠቀም እንደዚሁ ሲሰራ መቆየቱን ተገልጿል ማለት ነው። በአጠቃላይ የግብርናው ስራ የተሻሻለ ለማድረግ ግብአቶችን በመጠቀም በመስመር በመዝራትና የበለጠ አገልግሎትን ለመጨመር ወይም ደግሞ ሴክተሩን ከመደገፍ አኳያ በሚኒስቴር መስሪያ ቤቱ በኩል በርካታ ስራዎች እየተሰሩ እንደሆነ እንዲህ ከሚኒስትር መስሪያ ቤቱ ያገኘነው መረጃ ያመላክታል። አመሰግናለሁ። አመሰግናለሁ አቤል ለሰጠው ማብራሪያ። እኔም አመሰግናለሁ። በዚሁ ከዚሁ ከግብርና ጉዳይ ሳንወጣ የዚሁ የሶማሌ ክልል እርሻት ምርምር ተቋም በገናሌ ወንዝ በመስኖ የሚለማ የስንዴና የሩዝ ዝርያ ለአርሶ አደሩና ለባለድርሻ አካላት አስተዋውቋል። ይህ ፕሮጀክት ከውጭ ሀገራት የሚገባ ስንዴ ለማስቀረት የሚደረገው ጥረት አንዱ አካል ነው። ቴዎድሮስ ታደሰ። በሶማሌ ክልል ሊበን ዞን ዶሎ አዶ ወረዳ በገናሌ ወንዝ ዙሪያ በመስኖ የተዘራ አዲስ የስንዴና የሩዝ ዝርያ በአካባቢው ለሚገኙ አርሶ አደሮችና ባለድርሻ አካላት ይፋ ተደርጓል። በክልሉ የእንስሳት እርባታና ከፊል እርሻ ምርምር ተቋም በሙከራ ደረጃ ይፋ የተደረጉት የስንዴና የሩዝ ዝርያዎች በሰዎች ላይ ምንም አይነት ጉዳት የማያስከትሉና እንዲያውም በንጥረ ነገር ይዘታቸው ከመደበኛው የስንዴና የሩዝ ዝርያ የተሻለ የፕሮቲን መጠንን የያዙ መሆናቸው በተደረገ ጥናት መረጋገጡም ተገልጿል። ዝርያዎቹ በሄክታር 40 ኩንታልና ከዚያ በላይ ምርት መስጠት እንደሚችሉ መረጋገጡን የነገሩን በተቋሙ የስነ ምግብ ፕሮግራም ተመራማሪ አብዱል ከሪም መሐመድ ዝርያዎቹ ለሰው የሚሰጡት ጠቀሜታም የጎላ ነው ብለዋል። የስንዴ ሁለት ዝርያዎች ናቸው። አንደኛ ፈንታሌቱ ይባላል፣ ሁለተኛው ደግሞ ኪንግስፐርድ ይባላል። በዛ ሳይድ አሁን ያሉ ትንሽ ለየት ይላሉ አይታቸው እንደሆነ። የሩዝ ደግሞ አራት አይነት ነው የሚባለው። አንደኛ ናሪካ 2፣ ናሪካ 4፣ ናሪካ 6፣ ናሪካ 14 ወይም ደግሞ 14 ይባላሉ። ወይ እነዚህ የሩዝ ላይ አሁን ኢቨን የንጥረ ነገር ምርምር ሁሉ ተደርጎበታል። ቅድም አይታችሁ እንደሆነ በጣም በፕሮቲንም በተለያዩ ሚኔራሎች የበለጸጉ ናቸው። የዝርያዎቹ ይፋ መደረግ እንደ ሀገር መንግስት ከውጭ የሚገባ ስንዴን ለማስቀረት የሚያደርገውንም ጥረት የሚደግፍ መሆኑን ነው አቶ አብዱልከሪም የገለጹት። ገናሌና ዳዋ ወንዞች እዚህ ጋር ነው የሚገናኙት ሁለቱ። ይህም ትልቅ እንደ ኦፖርቹኒቲ ያየናቸው ነገሮች ናቸው። ትልቁ ደግሞ መንግስት እንደ ሀገር የጀመራቸው የዊት ፕሮጀክት አለ። በእኛ ክልል ጎደላ አምና ተሞክሮ እንደዚህ አይነት ፊልድ ዴይ ተደርጎለት ነበር። ያንም ማስፋፋት የሚቻልበት አጋጣሚ ነው ይሄ የሚያሳየው ማለት ነው። በአካባቢው የሚገኙ አርሶ አደሮችም ከዚህ ቀደም ስንዴን ዘርተው እንደማያውቁ ጠቁመው አሁን ላይ ባዩት ውጤት መሰረትም ስንዴን ለማምረት መዘጋጀታቸውን ተናግረዋል። ከዚህ በፊት ስናመርት የነበረው ሽንኩርት፣
አሁን እንደምታዩት አጠቃላይ ማሳ ላይ የተመረተው በርበሬ ነው። ማረቆ የእርሻ ምርምር ከዚህ በፊት አርጎልን ኔርካ 6 ሩዝ አምርተናል። ዛሬ ደግሞ ሲግሎ ላይ ሳየው በጣም ነው የተሰማው። በዛ ላይ ደግሞ እቅዳችን አሁን የምንፈልገው ይሄ እንትን እንዘራ ስንዴ ለመዘራት በጣም ዝግጁ ነን። አሁንም በሚገባ ብዙ ፋይዳ ነው ያለው። በተለይ አሁን ስንዴ ሲባል ስንዴ በሌላ ቦታ ነበር እንፈለው፣ ዛሬ እዚህ ተገኘ። አሁን አንደኛ ደረጃ ሩዝ ተገኘ። እዚህ በጣም ቆንጆ አሪፍ ነው። የክልሉ የእንስሳት እርባታና ከፊል እርሻ ምርምር ተቋም ኃላፊ መሐመድ ሸሪፍ በበኩላቸው በምርምር የተገኘውና በቆላማ አካባቢዎች በመስኖ የሚለማው የስንዴ ዘር በአካባቢው አርሶ አደሮች በስፋት እንዲተገበር ባለድርሻ አካላት ሚናቸውን እንዲወጡም ጠይቀዋል። ሙሂመድ ወሐወያን ዕልም ባሪስታ ወሐ አይታሀይ አኒጎ መሐድ ዕሊንተይደ ኩሲ ወደያ ከጅጅጋ ከአንድ ሺህ ኪሎ ሜትር በላይ ተጉዘን በገናሌ ወንዝ ዙሪያ ይህን ምርምር ስናካሄድ በአካባቢው ያለውን አቅም በመገንዘብ ነው። እዚህ የምትገኙ ባለድርሻ አካላትና አርሶ አደሮች የምርምሩን ውጤት ካያችሁ በኋላ ወደ ትግበራ ለመግባትና የአካባቢውን ማህበረሰብ ብሎም ሀገራችንን ከዚህ ፕሮጀክት ተጠቃሚ ለማድረግ የራሳችሁን ጥረት እንደምታደርጉ እምነቴ ነው። የሶማሌ ክልል መስኖና ተፋሰስ ልማት ቢሮ ምክትል ኃላፊ አቡበከር ዳኪር ወረዳ የታየውን ጥሩ ተሞክሮ ለማስፋፋት ከሌሎች ባለድርሻ አካላት ጋር በቅንጅት ለመስራት መዘጋጀታቸውን ተናግረዋል። የውሃ ችግር የለብንም፣ ብዙ ወንዞች አሉ ክልላችን። ሆኖም ግን የምግብ ዋስትና እንደተፈለገው አይደለም። ስለዚህ ይህን ተነስተን እንደ እቅድ የተቀናጀ እቅድ የግብርና ሴክተር የተቀናጀ እቅድ አሁን የእርሻ ምርምር የራሳቸው ስራ አላቸው፣ መስኖ ቢሮ የራሱ ስራ አለው፣ ግብርና ቢሮ። ስለዚህ ይሄ ነገር ወደ አንድ ቦታ አምተን ወደ ማህበረሰባችን በዚህ በሶማሌ ክልል ሊበን ዞን ዶሎ አዱ ወረዳ በምርምር የተገኘ የሩዝና የስንዴ ማሳ ጉብኝት ለአርሶ አደሮች ተካሂዷል። በአካባቢው ከዚህ ቀደም ምንም አይነት የስንዴም ሆነ የሩዝ ማሳ ታይቶ አይታወቅም። በተለይ በፕሮቲን የበለጸገ የሩዝ ዝርያ ከዚህ ቀደም በፕሮቲን እጥረት ምክንያት የሚከሰቱ ህመሞችንና የምግብ እጥረቶችን ለመቅረፍ ከፍተኛ ሚናና አስተዋጽኦ እንዳለው ነው ባለሙያዎች የገለጹት። ለኢቲቪ ለተጠናቀረው ዘገባ ቴዎድሮስ ታደሰ፣ ሶማሌ ክልል ዶሎ አዶ። የአሁኑ የፓን አፍሪካኒዝም ንቅናቄ አፍሪካን ከኢኮኖሚ ጥገኝነት ነጻ የማውጣት ትግል መሆኑን የአፍሪካ ጉዳዮች ተመራማሪ ገብርኤል ንጋቱ ተናገሩ። ሀገራቱ በአንጻራዊነት የፖለቲካ ነጻነትና ራሳቸውን የማስተዳደር ነጻነት ቢቀዳጁም የኢኮኖሚ ጥገኝነቱና ጦርነቱ ግን አሁንም መቋጫ እንዳላገኘ ይናገራሉ። ብርሃን እያየሁ። ኢትዮጵያ የፓን አፍሪካኒዝም ንቅናቄ መሰረት የአፍሪካውያን የነጻነት ቀንዲልና በአንድነት ለመምከር ተቋም እንዲመሰረት ካደረጉ ሀገራት መካከል በቀዳሚነት ትጠቀሳለች። ከ50 ዓመታት በፊት የአፍሪካ ሀገራት ካዛብላንካና ሞኖሮቢያ በሚል ፈጥረውት የነበረው መከፋፈል በውይይት አንድ በማድረግ የአፍሪካ አንድነት ድርጅት እንዲመሰረት በማድረግ አጼ ኃይለሥላሴ በቀዳሚነት ይነሳሉ። የዓለም ባንክ አማካሪና በአትላንቲክ ካውንስል የጥናትና ምርምር ማዕከል የአፍሪካ ጉዳዮች ተመራ ተመራማሪ ገብርኤል ንጋቱ እንደሚሉት ኢትዮጵያ አፍሪካውያንን ወደ አንድነት በማምጣት የጸረ ቅኝ ግዛት ትግልን በማስተባበር በማሰልጠንና በማማከር ጭምር ትልቅ ሚና ነበራት። ኢትዮጵያ የአፍሪካን ባንዲራ ይዛ የተነሳች ሀገር ነች። የአፍሪካን ህብረት የመሰረሰች እንሰን ታውቀዋለህ። ለአፍሪካ ለብዙ አፍሪካ ሀገሮች ነፃ መውጣት ምክንያት የሆነች ያሰለጠነች፣ ያደራጀች፣ ያስታጠቀች፣ ያማከረች፣ የረዳች ሀገር ነች። በአፍሪካዊነቷ ማትደራደር ለአፍሪካ የቆመች ሀገር ነች። ያም ዋጋ ያስከፍላል፣ ዋጋም እያስከፈለ ነው። ኢትዮጵያ ለአፍሪካውያን ህልውና ብዙ ዋጋ የከፈለች ሀገር መሆኗን ያወሱት ተመራማሪው ሌሎችም የኢትዮጵያን ፈለግ በመከተል የፓን አፍሪካኒዝምን ንቅናቄ ማቀጣጠላቸውን ገልጸዋል። በሃያኛው መቶ ክፍለ ዘመን የነበረው የፓን አፍሪካኒዝም ንቅናቄ ዋነኛ ግቡ አህጉራዊ ፖለቲካዊ አንድነትና ነጻነትን ማምጣት እንደነበር፣ በአንጻራዊነት የፖለቲካ ነጻነትና ራሳቸውን የማስተዳደር ነጻነት ቢገዳጁም የኢኮኖሚ ጥገኝነቱና ጦርነቱ ግን አሁንም መቋጫ እንዳላገኘ ይናገራሉ። በመሆኑም የአንደኛው ክፍለ ዘመን የፓን አፍሪካኒዝም ንቅናቄ ዋነኛ ትኩረቱ የኢኮኖሚ ነጻነት መቀዳጀት መሆኑን አስረድተዋል። የ21ኛው መቶ ክፍለ ዓመት ፓንአፍሪካኒዝም እንደ 20ኛው መቶ እነ ኳሜ ንክሩማ እነ ጁልየስ ኔሬሬ የጀመሩት አይነት ፓንአፍሪካኒዝም አይደለም።
ተለውጧል። ያን ጊዜ ፓን አፍሪካኒዝም ያተኮረው አፍሪካን ነጻ ማውጣት the liberation of africa ነበር የፓን አፍሪካኒዝም መሰረቱ እና ነጻ ወጥቶ አንድነት የመሆን የሚለው መርሆ ነበር። ዛሬ አፍሪካ ሁሉ ራስ ገዝ ነው። ነጻ ወጥቷል አልወጣም የሚለው ሌላ ጥያቄ ነው። ስለዚህ ራስ ገዝ ነው ለበለ ራሱን ያስተዳድራል at least በተወሰነ መልኩ። የዛሬ ፓን አፍሪካኒዝም ትኩረቱ የፖለቲካ ነጻነት ሳይሆን የኢኮኖሚክ ነጻነት ላይ ነው። ኢትዮጵያ ራስዋን ከኢኮኖሚ ጥገኝነት ነጻ በማውጣት በመግብ ራስዋን ለመቻል አዲስ ምራፍ መጀመሯን ያደነቁት አማካሪው እቅዱን ኡል ለማድረግ አስቻይ ሁኔታዎች አሉ ብለዋል። የኢትዮጵያ የአየር ንብረት ምቹነት፣ የመሬት ለምነት፣ ለተለያዩ ምርቶች ተስማሚ ወቅቶች መኖራቸው እንዲሁም እምቅ የተፈጥሮ ሀብቶች ባለቤት መሆኗ ከአስቻይ ሁኔታዎች መካከል ይጠቀሳሉ። በመሆኑ በአሁኑ የፓን አፍሪካኒዝም ንቅናቄ ከፖለቲካ ነጻነት ባሻገር ከኢኮኖሚ ጥገኝነት ነጻ የመውጣት የጋራ ትግል በመሆኑ አፍሪካውያን በአንድነት መቆም አለባቸው ነው ያሉት። አፍሪካ አንድ ወጥ ገበያ መሆን የጀመረች ጊዜ ሁለተኛው የአፍሪካ ሊበሬሽን እሱ ነው። በቃ በእውነት አፍሪካ ነጻ ወጣለች። ኢትዮጵያ የምታመርተውን ምርት አጎዋን ለምና መላክ የለባትም። ከቀረጥ ነጻ ለአፍሪካ በሙሉ መሸጥ ከቻለች ላጎዋ ከምትሸጠው በላይ መሸጥ ትችላለች። የአፍሪካ አንድነት ድርጅት የአሁኑ የአፍሪካ ህብረት በወቅቱ የመሰረቱት ሀገሮች ኢትዮጵያን ጨምሮ 32 ነበሩ። የተመሰረተበት ዋነኛ ዓላማም በቅኝ አገዛዝ ስር የነበሩ የአፍሪካ ሀገራትን ነጻ ለማውጣት መሆኑን የኢትዮጵያ ዜና አገልግሎት በዘገባው አመልክቷል። በዚህ ጉዳይ ላይ ተጨማሪ መረጃ የሰጡን የአዲስ አበባ ዩኒቨርሲቲ የምጣኔ ሀብት መምህር ደረጀ ፍቃዱ አፍሪካ የመልማት አቅሟን ተጠቅማ በዓለም ምርታማነት ደረጃዋን ማሳደግ የምትችልበት ወቅት ላይ ትገኛለች ብለዋል። አፍሪካ ያላትን እምቅ ሀብት በደንብ ማወቅና መዳሰስ ይጠበቅብናል። ማንኛውም አፍሪካዊ ራሱን መጠየቅ ያለበት አፍሪካ ሀብታም ናት፣ አፍሪካውያን ግን ድሆች ናቸው። ለምንድን ነው አፍሪካ ሀብታሙና አፍሪካውያን ድሆች የሆኑት ብለን በመናይበት ጊዜ ወደ ውስጧ መመልከት ይጠበቅባታል። አፍሪካ የውስጧን የሚያሳይ መነጽር ያስፈልጋታል። መነጽር ብዙ ጊዜ የውጭን ነው የሚያሳየውና ውስጧ ማሳየት አለባት። በውስጧን የሚያሳይ መነጽር ካገኘች የራሷን እምቃብት አውጣ መጠቀም ትችላለች። አፍሪካ የዓለምን ወደ 17% የሚሆን ፖፑሌሽን አስተዋጽኦላት ህዝብ አላት። ነገር ግን ለዓለም ምርትና ምርታማነት ግን አስተዋጽኦ የምታደርገው ወደ 3% ነው። የዓለም ንግድ ላይ ደግሞ በመናይበት ጊዜ ከዚሁ ከ3% በታች ነው ማለት ነው። ይሄ ማለት ነው አፍሪካ መልማት ያለባትና የለማችው ሰፊ ክፍተት አለ፣ እምቃብት አለ። አፍሪካ መልማት ትችላለች። አፍሪካ ከለማችው ደግሞ ለአፍሪካውያንም ለሌሎች ዓለምም ለተተርፍ የምትችል ናትና የመልማት እምቅ ሀብት ያላት እምቅ ሀብቷን ግን በአግባቡ ያልተጠቀመች አህጉር ተብላ ልትጠቀስ የምትችል ናት አፍሪካ። አፍሪካን የመልማት ፍላጎታችንን ለማሳካትም በጋራ መስራት ያስፈልጋል ብለዋል። ፓን አፍሪካኒዝም በተለይ የኢኮኖሚ አንደምታው በጣም ወሳኝነት አለው። እኛ አፍሪካውያን የጋራ ፍላጎቶች አሉ። ማህበራዊ የሆኑ፣ ኢኮኖሚያዊ የሆኑ፣ ፖለቲካዊ የሆኑ የጋራ ፍላጎቶች አሉንና እነዚህን የጋራ ፍላጎቶቻችንን አንጥረን አውጥተን ለይተን ለዚህ ለጋራ ፍላጎቶቻችን አብረን መንቀሳቀስ አለብን፣ አብረን መስራት አለብን፣ አብረን መተባበር አለብን፣ ሰላምን ማምጣት አለብን፣ ልማትን ማምጣት አለብን። አፍሪካ እንዲያው የወጣቶች አህጉር ነው የምትባለውና ብዙ ወጣቶች ያላት አህጉር ናት። እነዚህ ወጣቶች ላይ በደንብ ከሰራች የወጣቱ አመለካከት ላይ የወጣቱ እውቀት ላይ ክሎት ላይ በአግባቡ ከሰራች ኢንቨስት ካደረገችበት ብዙ ወደ ኋላ የተሳበችበትና ብዙ ወደ ኋላ የቀረችበትን ልማት ተስፈንጥራ ወደፊት ልትመጣ ትችላለች። በዚህ ዙሪያ በተለይ የኢኮኖሚ ባለሙያዎች ምን ድርሻ አላቸው ለተባለው ሌሎች ሀገሮች እንዴት አደጉ? ከዛ ምን ማሮና ምን ቀስሞ ነገር ምንድነው? የራሳችን ልዩ ባህሪ የሆነ እኛ ደግሞ ልናውቀውና ወደ ልማቱ ይሁን የምናደርገው ምንድነው የምለውን በምርምር በእውቀት በክሎት በስትራቴጂ ተቀምጦ
ማንኛውም አፍሪካዊ እንደ አንድ አካል መንቀሳቀስ ይኖርበታል ብዬ አስባለሁ። መቱ ዩኒቨርሲቲ ለአራት ሆስፒታሎች 345 ዘመናዊ አልጋዎችን በድጋፍ አበረከተ። ዩኒቨርሲቲው ድጋፉን ያደረገው ሂዩማን ብሪጅ ከተባለ ዓለም አቀፍ ግብረሰናይ ድርጅት ጋር በመተባበር ነው። ሚፍታህ አብዱል ቃድር። መቱ ዩኒቨርሲቲ ለአራት ሆስፒታሎች ያበረከታቸው ዘመናዊ አልጋዎች በኤሌክትሪክ የሚሰሩ በመሆናቸው ተኝተው ለሚታከሙ ህሙማን በሚያመች መልኩ ለማንቀሳቀስ የሚያስችል መቆጣጠሪያ ሪሞት ተገጥሞላቸዋል። በመቱ ዩኒቨርሲቲ አስተባባሪነት ዘመናዊ የህክምና አልጋዎች ከተበረከተላቸው የህክምና ተቋማት የመቱ ካል ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል አንዱ ሲሆን፣ ሆስፒታሉ ከአካባቢውና ከአጎራባች ክልሎች የሚመጡ ከ1.3 ሚሊዮን በላይ ተገልጋዮችን ስለሚያስተናግድ ከፍተኛ የስራ ጫናና የአልጋ እጥረት እንደነበረበት ተገልጿል። የሆስፒታሉ ዋና ስራ አስኪያጅ አቶ ጌታቸው በፍቃዱ አሁን ላይ ዩኒቨርሲቲው ለሆስፒታሉ ያደረገለት ድጋፍ ሲያጋጥም የነበረውን የአልጋ እጥረት የሚያቃልል መሆኑን ተናግረዋል። አልጋዎቹ ኦልድና መካኒካል የሚያስቸግሩ በብየዳ በምናምን ባለፈውም በህዝብ ቀለም ተቀብቶ ዝገቶቹ እንዲጠፉ ተደርጎ ስንገለገልበት የነበረና ያም ጠፍቶ ያም አልጋ ጠፍቶ ሰዎች ካርቶን ውጭ መሬት ላይ አስቀምጠን ፔዲያትሪክስ አካባቢ በተለይ የህፃናት ህክምና አገልግሎት ላይ መሬት እስከ ማስተኛት ትናንሽ እንትኖች ላይ እስከ ማስተኛት ደርሰን ነበረ። አሁን ግን ከሰሞኑ በዚህ ሳምንት መቱ ዩኒቨርሲቲ አውሮፓ ከሚገኝ የግብረሰናይ ድርጅት ጋር በመነጋገር ሁሉንም ኮስቱን ወይ ደግሞ ትራንስፖርቴሽን ኮስቱን ከቨር በማድረግ 200 እና ከዛ በላይ የሚሆን አልጋና ፍራሽ ስታንዳርዱን የጠበቀ ዘመናዊ አልጋ አግኝተናል። በዚህ በኩል ለመቱ ዩኒቨርሲቲ ላቅ ያለ ምስጋና አለን ማለት ነው። የመቱ ዩኒቨርሲቲ ፕሬዚደንት ዶክተር እንደገና አበበ ዩኒቨርሲቲው በዋናነት የመማር ማስተማር የጥናትና የምርምር እንዲሁም የማህበረሰብ አገልግሎቶችን ለማሳካት በትኩረት እየሰራ መሆኑን ገልጸዋል። ከዚሁ ጎን ለጎን ደግሞ የማህበረሰቡን ችግሮች ለማቃለል ዩኒቨርሲቲው ከግብረሰናይ ድርጅቶችና ከተለያዩ ባለድርሻ አካላት ጋር ተቀናጅቶ እየሰራ መሆኑን ተናግረዋል። በተለይ ለግብርና ለጤናና ለትምህርት እሱ ላይ አተኩረን እየሰራን ነው። ከባልድርሻ አካላት ጋር ቁጭ ብለን ተነጋግረንበታል። በተለይ የካርል ሆስፒታል ውስጥ ያለው የአልጋ ችግር አንዱ አንገብጋቢ ነበር። የካርል ሆስፒታል ላለፉት 26 27 ዓመት ታድሶ አይታወቅም። ሰሞኑን እንዳያችሁት ከአንድ የሂዩማን ብሪጅ የሚባል ከስዊድን ሀገር የሚገኝ የግብረሰናይ ድርጅት 345 አልጋን ያገኘ ነው። አልጋዎቹ እጅግ ዘመናዊ፣ እያንዳንዱ ዋጋ 169 ሺህ ብር ነው። አሁን ባለው ገበያ ላይ ባለው መሰረት ዩኒቨርሲቲው በድጋፍ ያገኛቸውን ዘመናዊ የሕክምና አልጋዎች በአካባቢው የግብአት እጥረት ለነበረባቸው አራት ሆስፒታሎች ማከፋፈሉንም ዶክተር እንደገና ገልጸዋል። እነዚህ 345 መጀመሪያው የካርልን ሆስፒታል ሙሉ ለሙሉ እንቀይራለን። ከዛ ለዳሪም ሆስፒታል፣ ለበደሌ ሆስፒታል እንዲሁም ለዲዴሳ ሆስፒታል እንሰጣለን። አልጋዎቹ በጣም ሃይድሮሊክ ፍሌክሰብል ወደፈለግንበት ልንቀይር የምንችል ህመምተኛ በፈለገው ሁኔታ ሊተኛበት በሚችል መልኩ የተሰሩ አልጋዎች ስለሆኑ ትንሽ ኮንፈርታቸውን ይጨምራል። አሁን ያደረግነው አስተዋጽኦ የአገልግሎት ደረጃውን ከፍ ያደርጋል፣ ግን በቂ አይደለም። የተሻለ ነገር መስራት ይጠበቅብናል። መቱ ዩኒቨርሲቲ በተለይ በህክምናው ዘርፍ የሚስተዋሉ ችግሮችን ለመፍታትና እየጨመረ ለመጣው የህዝብ ፍላጎት ምላሽ ለመስጠት አንድ ዘመናዊ የህክምናና የማስተማሪያ ሆስፒታል ለመገንባት አቅዶ እየሰራ መሆኑን ከዩኒቨርሲቲው ፕሬዚደንት ገለጻ ለመረዳት ተችሏል። ለኢትዮጵያ ቴሌቪዥን ለተጠናቀረው ዜና ሚፍታህ አብዱልቃድር ከመቱ። አባቴ አደራ የሰጠኝ ቤተሰቦችን ሳይሆን ኢትዮጵያንና ሰንደቅ ዓላማዋን ነው በማለት የጀግናው ሻለቃ አብይ ጋሹ ልጅ ምክትል መቶ አለቃ ህይወት አብይ ገለጸች። የምክትል መቶ አለቃ ህይወት አብይ አባት ሻለቃ አብይ አሸባሪ ህወሓትን ለመደምሰስ የበኩሉን ደማቅ ታሪክ ጽፎ በጋሸና ግንባር የህይወት ዋጋ የከፈለ እንቁ የኢትዮጵያ ልጅ ነው። አዝመራው ሞስ ያቀርበዋል። የ41 ዓመቱ ጎልማሳ ሻለቃ አብይ ጋሹ አሸባሪ ህወሓት ኢትዮጵያን አፈርሳለሁ ብሎ ወረራ በፈጸመባቸው አካባቢዎች እየተፋለመና እየደመሰሰ በኢትዮጵያ ህልውና ላይ ተደቅኖ የነበረውን አደጋ በመቀልበስ የበኩሉን ደማቅ ታሪክ ጽፎ በጋሸና ግንባር የህይወት ዋጋ ከፍሏል። የህይወት መስዋዕትነት እስከ መክፈል የደረሰ አኩሪ ገድል በመፈጸሙም ሻለቃ አብይ የአንደኛ ደረጃ የላቀ ጀግና የወርቅ ሜዳሊያ ተሸላሚ ሆኗል። ተኛ ጀብድ የፈጸሙ መኮንኖቻችን ናቸው ሻለቃ አብይ ጋሹ ጀንበሬ። ሽልማቱንም የበኩር ልጃቸው ምክትል መቶ አለቃ ህይወት አብይ ከፊልድ ማርሻል ብርሃኑ ጁላጅ መቀበሏ የሚታወስ። ልጃቸውም የሰራዊት አባል ነው። የሻለቃ አብይ ጋሹ ልጅ
ምክትል መቶ አለቃ ናት። አሁን የጋየችው ልጃችን ልጁ ነች። የሻለቃ አብይ ጋሹ የሶስት ልጆች አባት የሆነው ሻለቃ አብይ ጋሹ ለሀገሩ ካለው ፍቅር የተነሳ የበኩር ልጁን ተተኪው እንድትሆን ከእርሷ ጋር ተማክሮ የዩኒቨርሲቲ ትምህርቷን አቋርጣ መከላከያ ሰራዊትን እንድትቀላቀል አድርጎ ነበር። እናም ምክትል መቶ አለቃ ህይወት አብይ ጋሹ አባቴ ከመሞቱ በፊት ደውሎ አደራ የሰጠኝ ቤተሰቦችን ሳይሆን ኢትዮጵያንና ሰንደቅ ዓላማዋን ነው ትላለች። ደወለልኝ፣ አነሳሁት። ያው ውጊያ ላይ ሆኖ ሲደውል ትንሽ እንትን ትላለ። አንድ አደራ መሰጥሽ ነገር አለ አለ። ምንድን ነው ማለት? ያው እንደዚህ አይነት ሁኔታ ውስጥ የገባ ሰው መውጣትና አለመውጣቱን ያው ፈጣሪ ነው የሚያውቀው። እና እኔ ግን የሆነ ነገር መሰጥሽ ምንድን ነው አለ። እኔ ብሰዋ ራሱ እኔ አልሞትኩም፣ ምክንያቱም ተተኪና ባንዲራ ተረካቢን እኔ አንቺን አፍርቻለሁ። እንደዚህ ነው ያለኝ፣ እቺን ቃሉም ማለት ነው። እና አደራ ምልሽ ነገር አለ እህቴ፣ ወንድሜ፣ እናቴ የምትይ ከሆነ ወደ ኋላ ትጎተቻለሽ። እነሱ መኖር የሚችሉት ኢትዮጵያ ሀገራችን ስትኖር ነው። እና ለአንቺ አደራ የምሰጥሽ ባንዲራዋን ነው። ማለት እኔ እንኳን እዚህ ላይ የሆነ ነገር ቢቆም ውትድርናው እኔና አንቺ መሀል አልቆምም። እኔ ነኝ ከመሀል በወጣ ራሱ መውጣው እኔ ነኝ፣ ምክንያቱም በአንቺ ነገር እያስቀጠልኩት ነው አለ። እንዴ አባቴ ምን ሆነ ነው እንደዛ የምትለው? ምን ተፈጠረ እንዴ አልኩት። አይ በርቺ፣ ለማንኛውም ግን ያልኩሽን ነገር እንዳትረሽ። ለኢትዮጵያ መሰዋት ክብር መሆኑን የምትገልጸው ምክትል መቶ አለቃ ህይወት አብይ እኔም የአባቴን ፈለግ መከተል እፈልጋለሁ ስትል ትናገራለች። በቃ አሁን እኔ ማድረግ ያለብኝ ምንድን ነው? ከሌሎቹ ቢያንስ እኔ ውስጡ አለሁበት። እኔ በሰራዊት ውስጥ ነው ያለሁት። ከትናንሾቹ ይልቅ እኔ ነኝ አሁን ጠንክሬ ቤተሰቦቼን ማጠንክሬ የእሱን ስም ከፍ ማድረግ የምችለው። እና ያን ነገር በቃ ወደ ውስጥ ያመነ ከዛ በኋላ ያው አልሞተም። እሱ በአካል ከኛ ተለየ እንጂ አልሞተም። ቀሱን አምኛለሁ አሁን ድረስ ማለት ነው። በ24 ዓመታት የትዳር ቆይታ ሶስት ልጆችን ማፍራት የቻሉት የሻለቃ አብይ ባለቤት ወይዘሮ ዘላለምን ተስኖትም ባለቤቴ ሀገር ወዳድ፣ በሀገር ድርድር የማያውቅ ጀግና ነው ይላሉ። ለልጆቹ አጠውታል፣ ሀገር ግን ኮርቷል። ትናንትና ያንን መድረክ ወጥቼ እኔ እሱ በተጠራበት ጀብድነት ያችን ቁሞ ቢያይ መልካም ነበር። ይሄ ሁሉ ነበር ግን የሀገር ጉዳይ ነው፣ ተሰውቷል። በመሰዋቱ በጀግንነቱ ደግሞ እጅግ ማንም እኔ አይደለሁም ግማሽ አካል የልጆች አባት ማንም ቢሆን ኮርቶበታል። የሻለቃ አብይ ታላቅ ወንድም አቶ አበበ ጋሹም ጀግናና ለዓላማው የቆረጠ ወንድም ነበር ሲሉ አብይ ጋሹን ይገልጹታል። ወንድሙ ነኝ፣ ታላቁ ነኝ። ያው አብያ ማለት ጀግና ኢትዮጵያዊ ነው፣ ለዓላማው የቆረጠ ነው። ያው መጨረሻ ላይ በተከሰተው ውጊያ ላይ ተመቶ መውጣት በሚችልበት ሰዓት ሌላውን ማትረፍ አለብኝ ብሎ በከባድ መሳሪያ እንደተዋጋ ሁሉ አቅ ነበረ። ያው ወንድሜ ሞተ ብዬ የማለቅስባት ሰዓት አትኖረኝም ከዚህ በኋላ። ሻለቃ አብይ ጋሹ ለሀገሩ ታሪክ ሰርቶ ተሰውቷል። ልጁም ምክትል መቶ አለቃ ህይወት አብይ እንደ አባቷ ለሀገር አኩሪ ታሪክ መስራትን እንደምታስቀጥል እርግጠኛ ሆናለች። በቤኒሻንጉል ጉሙዝ ክልል በአፍ መፍቻ ቋንቋ የተዘጋጀው የመማሪያና ማስተማሪያ መጽሐፍ ወደ ሙከራ ተግባራ ሊጀመር ነው። የክልሉ ትምህርት ቢሮ እንዳስታወቀው የመማሪያና ማስተማሪያ መጽሐፉን ለመምህራንና ለባለድርሻ አካላት የማስተዋወቅ ስራ እየተሰራ ነው። ጀማል አህመድ። በቤንሻንጉል ጉሙዝ ክልል አዲሱን የትምህርት ፍኖተ ካርታ መሰረት ያደረገ የመማሪያና ማስተማሪያ መጽሐፍ ሲዘጋጅ ቆይተዋል። መጽሐፉን ወደ ሙከራ ትግበራ ለማስገባት ለመምህራንና ለዘርፉ ባለሙያዎች የማስተዋወቅ ስራ በመሰራት ላይ መሆኑን የቤንሻንጉል ጉሙዝ ክልል ትምህርት ቢሮ ምክትል ኃላፊ አቶ ቃሲም ኢብራሂም ለኢቲቪ ገልጸዋል። አጠቃላይ ዝግጅቱ እስካሁን ረጅም ጊዜ ወስዷል። ኦልሞስት የዝግጅት ፓርት እያጠናቀቅን እንገኛለን። መጽሐፍ በወረቀት ደረጃ ያለው ዝግጅት ኦልሞስት በማጠናቀቅ ሂደት ላይ እንገኛለን። ከዚህ በኋላ የሚቀረው በተመረጡ ትምህርት ቤቶች ላይ የተግበራ ሂደት ማካሄድ ነው። ፓይለት ቴስት የሚባለው ይህንን በተመረጡ ትምህርት ቤቶች ላይ ለማካሄድ ኦልሞስት መረጣውን ጨርሰናል። ጋይድላይም ተዘጋጅቷል። ለዚህ መመሪያ ተዘጋጅቶ ኦልሞስት በቢሮ ደረጃ እያለቀ ይገኛል። ከፍተኛ ወጪ የሚጠይቀውን የመጽሐፍ ህትመት ስራ ለማከናወንም የቅድመ ዝግጅት ስራዎች እየተሰሩ መሆኑን አቶ ቃሲም ገልጸዋል። ብዙ ወጪ የሚፈልገውም ህትመቱ ነው። አሁን ባለው እስከ 500 ሚሊዮን ብር ወጪ ይፈልጋል ከአሁን በኋላ ራሱ። ስለዚህ ያ ማለት ብዙ ስራ መስራት እንዳለብን ደግሞ ከኛ ይጠበቃል ማለት ነው።
ሀብት መሰብሰብ፣ አቅም መሰብሰብ፣ የተለያዩ አጋር አካላቶችንም በትምህርት ላይ መሰረቱም ከትምህርት ውጭም ያሉትም አቅም ሰብስቤን እነዚህ መጽሐፍ ላይ ህትመት ስራ ማከናወን ነው። ምክንያቱም አሁን ባለው ክልል መንግስት ይህን ወጪ ሊሸፍን የሚችልበት ደረጃ ላይም አይደለም። ነገር ግን እንቀጥልበታለን። በጋራ ሆነን ሀብቱንም እየሰበሰብን አቅምን የፈጠርን ከን መጽሐፍ ያለቀለት እናደርጋለን ብዬ አስባለሁ። በቢሮው የስርዓተ ትምህርት ዝግጅት አቅርቦትና ትግበራ ዳይሬክተር አቶ ግርማ አሰጌ በበኩላቸው የካሪኩለም ለውጡን ተከትሎ በአፍ መፍቻ ቋንቋ የተዘጋጀው የመማሪያና የማስተማሪያ መጽሐፍ ዘርፈ ብዙ ጠቀሜታ አለው ይላሉ። የሚዘጋጀው ካሪኩለም ችግር ፈቺ መሆን አለበት። ተማሪዎች ስራን የሚጠብቁ ሳይሆን ስራን ፈጥሮ እንዲሰሩ፣ የ21ኛ ክፍለ ዘመን ቴክኖሎጂን ሊሸከሙ የሚችሉ ሳይሆን ከመሸከምም አልፎ መጠቀም፣ ከመጠቀምም አልፎ ሊፈጥሩ የሚችሉ ዜጎች የሚፈጠሩበት፣ አልፎም ሀገራችን አሁን በመካከለኛ ሀገሮች ገቢ ትርታ ለመሰለፍ የምታደርገው ጥረት ውስጥ ትምህርት የጎላ ሚና አለው በየትኛውም ሴክተርና ያንን መሸከም የሚችል ለሁሉም ሴክተር ማምጣት የሚቻለው በትምህርት ነውና በዚህ ልክ ብዙ ነገሮች እንደ ችግር ያየናቸውን በመማሪያ ማስተማሪያ መጽሐፍቶቻችን እየፈታን እንሄዳለን የሚል እይታ አለን። የክልሉ ትምህርት ቢሮና ባለድርሻ አካላት ያዘጋጁት የመማሪያና ማስተማሪያ መጽሐፍ ከሙከራ ትግበራው በኋላ በቀጣዩ የ2015 የትምህርት ዓመት ወደ ሙሉ ትግበራ ለማስገባት ታቅዶ እየተሰራ ይገኛል። ለኢቲቪ ጀማል አህመድ ነኝ ከአሶሳ። አሁን ደግሞ የአየር ሁኔታ ትንበያውን